እንዴት አደራችሁ? እንኳን ደህና መጣችሁ። እንኳን ደህና ቆዩን። ያው እንግዲህ ይሄ አሁን ያላችሁበት ገዳም ጣና ሐይቅ መስቀል ክብረ አንጦንስ ኢየሱስ አንድነት ገዳም ይባላል። እሺ። እዚህ ቦታ የሚኖሩት እናቶች መነኮሳት ናቸው። የእናቶች ገዳም ነው። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴቶች ቤተክርስቲያን አገልግሎት ስለማይፈቀድላቸው በአጋጣሚ ከቤተክርስቲያኑ የቤተክርስቲያኑ ገበዝ ወይንም አንዱ አገልጋይ እዚህ ጋር አሁን የምታገኝ እኔ አባት ነኝ ማለት ነው። እሺ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። አመጣጣችሁ እንዴት ነበር? በጣም ቆንጆ ነበር። ልዩ ነው የጀልባ ጉዞ። በጣም ጥሩ ነው። ማይበል እንዴት ነበር? ማይበል አለው እንዴት ነው? አይ ጸጥ ያለ ነው። አይ በጣም ጥሩ። ሰላም ነው። ሰላም ነው። ጥሩ ነው። እንግዲህ ያው ስራችሁን ልትጀምሩ ያው መጣችኋል። እግዚአብሔር ፈቃድ ይሁን። አሜን። ያስፈጽምልን እያልን እኛም በጸሎት እናግዛችኋለን። አሜን አሜን። ደስ ይለናል። እኔ አባ ወልደ ገብርኤል ሳሙኤል እባላለሁ። የዚህ የእናቶች የእንጦንስ ኢየሱስ አንድነት ገዳም የስራ ድርሻ የቤተ ክርስቲያኑ ገበዝ ወይንም ደግሞ ቤተ ክርስቲያኑን የሚከፍት የሚዘጋ አገልጋይ ነኝ። ተመልካቾቻችን እንጦንስ ነው ያለነው። ከባህር ዳር ወደ 15 ኪሎ ሜትር ያህል ተጉዘናል። ወደ 45 ደቂቃ ማለት ነው። የጀልባ ጉዞ አድርገናል። እንግዲህ ከጀልባ ከወረድን በኋላ እሳቸውን አግኝተን ወደ ውስጥ ደግሞ ገባ ብለን ያሉትን ነገሮች በጥቂቱ ለመመልከት እንሞክራለን። ስለዚህ አብራችሁ እንድትገቡ እንጋብዛለን። አዎ፣ ለእሁዳችን የሚሆን መልካም ቆይታ ከፊታችን አለ። ስለዚህ አብራችሁን እንድትሆኑ ከፍ ባለ ትህትና እንጋብዛችኋለን። ስለዚህ ወደ ውስጥ እንዝለቅ። እሺ። እንኳን ደህና መጣችሁ። ያላችሁበት ሙዚየም ነው፣ ገዳሙ ጣና ሐይቅ መስቀል ክብረ እንጦንስ ኢየሱስ የእናቶች አንድነት ገዳም ሲሆን ገዳሙ የተመሰረተው በ1314 ክፍለ ዘመን ነው። ገዳሙን የመሰረቱ ጻድቅ አቡነ ዘዮሐንስ ይባላሉ። ጻድቅ አቡነ ዘዮሐንስ ትውልዳቸው ሰሜን ሸዋ መራቤቴ ሲሆን ይህን ያለንበትን ገዳም የእናቶች ቀጣይ የሚገኘው ክብረንን የአባቶች አንድነት ገዳም ብለው ገዳሙ መስርተውታል። እነዚህ የምታዩቸው ማህደር ናቸው። ጥንታዊ አባቶች ከቦታ ቦታ ሲንቀሳቀሱ ለመጽሐፍ መያዣ ይጠቀሙበት የነበረ ነው። ስሪታቸው ከአጋዘን ቆዳና ከከብት ቆዳ ነው። ይሄ የምታዩት መቅረዝ ነው። ስልጣኔ ባልነበረበት፣ ሻማ መብራት ጧፍ ባልነበረበት ሰዓት ዘይት ሞልተው ማግ ጨምረው እንደ መብራት ይጠቀሙበት የነበረ መቅረዝ ነው። ይሄ የምታዩት በላሊበላ ዲዛይን የተቀረጸ ቤተ ጊዮርጊስን የያዘ አጽረ መስቀል ወይም የእንጨት መስቀል ይባላል። ጥንታዊ አባቶች ካህናት ለኪዳን ማድረሻ ይጠቀሙበት የነበረ ነው። ይሄ የምታዩት ኩስኩስት ይባላል፣ በአሁኑ አጠራር ማንቆርቆሪያ። ጥንታዊ አባቶች ካህናት ለጸበል መቅጃ ይጠቀሙበት የነበረ ነው። ስሪቱ ከነሐስ ነው። እነዚህ የምታዩቸው 700 ዘመንን ያስቆጠሩ የብራና መጽሐፍ ናቸው። ስሬታቸው ከፍየል ቆዳ፣ ከከሰልና ከተለያዩ የእጽዋት አበባዎች ተቀምመው የተዘጋጁ ናቸው። እነዚህ እያረጁ ሲሄዱ ታሪካቸውን ለትውልድ ለማስተላለፍ አዲሶቹ የብራና መጽሐፍ ናቸው። ታሪካቸው ግን አንድ ነው። ይሄ የምታዩት በአክሱም ዲዛይን የተቀረጸ የብር መስቀል ነው። ጥንታዊ አባቶች ካህናት ለኪዳን ማድረሻ ይጠቀሙበት የነበረ ነው። ከእብነ በረድ የተሰራ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስነ ስዕል ነው። የተበረከተው ከነገስታት ነው። ዘመኑ በ1344 ነው። ይሄ የምታዩት ከነገስታት የተበረከተ ጎራዴ ነው። እነዚህ የምታዩቸው ጥንታዊ አልጋዎች ናቸው። ነገስታት ከቦታው ለሶቤ ሲመጡ እየተኙበት ያርፉበት የነበረ አልጋ ነው። ዘመናቸው ሲበዛ ቆዳቸው ሲበጣጠስ ተነጣጥለው ተቀምጠዋል። ይሄ የምታዩት የዘንዶ ቆዳ ነው። እናቶቻችን ከ20 ዓመት በፊት ዶሮ በሚያረቡበት ሰዓት እየበላ ሲያስቸግራቸው የቦታው አባቶች ስመ እግዚአብሔርን ጠርተው አማትበው በበትራቸው ገለውታል። እንደ ማስታወሻ እንደ ምሳሌ ወጥ እንጨት የተቀረጹ ጥንታዊ አትሮንሶች ናቸው። እነዚህ የምታዩቸው ጽናዎች ናቸው። ጥንታዊ አባቶች ካህናት ቅዳሴ ሲቀድሱ፣ ኪዳን ሲያደርሱ ያጥኑበት የነበረ ጽን ነው። የገዳሙ ታሪክ ይህን ይመስላል።
ቀጥለናል ተመልካቾቻችን ጣና ሃይቅ ላይ ተገኝተን ካሉስ ገዳማት መካከል አንዳንዶቹን ወደናንተ ያደረሰን እንገኛለን። ቀደም ሲል የተመለከትነው የእንጦንስ ገዳም አለ። እሱን ተከትሎ ደግሞ መንትያ የሚባለው እዚህ ያለው የክብራን ቅዱስ ገብርኤል ገዳም አንደኛው ነው። ይሄኛው ገዳም በተለየ መልኩ ወንዶች ብቻ የሚገቡበት ነው። ስለዚህ ማሂን ነማይን አስተናግደም ወደ ውስጥ ዘልቀን ለማየት እድል አላገኘንም። ያው ዛፎቹን سنመለከት ፍራፍሬዎቹን سنመለከት ደኑ አረንጓዴ ነገሩ በደም የሚስብ ሆኖ አግኝተናል። አዎ የራሱ ታሪካዊ ይዘት አለው ሃይማኖታዊ ነገሮች አሉት። እንግዲህ በደብ በስፋት የሚነሱ እንደው ግን ለማነሳሳት በአጼ አምደ ጽዮን ዘመነ መንግስት የተመሰረተ ነው። ከዛ ጋር ተያይዞ በአቡነ ዘዮሐንስ በዋነኝነት እንደተመሰረተ ይነገራል። ስለዚህ ከኚው መስራቹ ጋር ተያይዞ ያረፉበት የመቃብር ቦታ ይገኛል። ከዛ በተለየ ደግሞ በሐዋርያው ሉቃስ እንደተሳለ የሚነገርለት ስለ ማርያም እንደዚሁ እዚህ ገዳም ውስጥ ነው የሚገኘው። የአቡነ ተክለ ሃይማኖት ተደራራቢ አልጋ፣ የገበታ ላይ ስዕሎች፣ የብራና መጽሐፍትና ሌሎች ከሃይማኖት ጋር የተያያዙ ቅርሶችም እንደዚሁ በዚህ ገዳም ይገኛል። ልክ ነው። ከባህር ዳር ስንመጣ ጣና ሐይቅን سنመለከተው በሰሜን ምዕራብ በኩል ነው እኛ እዚህ ጋር ምን ደርሰው። እዚህ ከደረሰን በኋላ ደግሞ እነዚህ ሁለቱ እንጦንስም ክብራን ቅዱስ ገብርኤል ገዳምም ሐይቁን ለሁለት የሚከፍሉ ናቸው። እንቀጥላለን። ከኛ ጋር ስላላችሁና መሰግናችኋለን። እንግዲህ በዚህ ሃይማኖታዊም ታሪካዊም ሰፊ እንግዲህ ይዘትና የቀደመ ነገር ባለው በዚህ ቦታ ተገኝተን ፋና ቀለማትን ስለምናሳያችሁ በጣም ደስ ይለናል። ልክ ነው። እኛ ጉዟችንን እንቀጥላለን። ስለዚህ በጉዟችን መሃል የሚያጋጥሙን ሁሉም ነገሮች በተቻለ መጠን ወደናንተ ያደረሰን ቆይታችንን እናደርጋለን። ለሳፈር አዎ፣ እሺ፣ አብራችሁን ቆዩ። እናመሰግናለን።